አንተን ሳይ እንግዲህ የምትመለከቱት ውሃው ከዚህ ነው ወደ ታች ቁልቁል ነው የሚፈሰው። ይሄ ወደ ማሳያችሁ ወደዚህ ነው የሚፈሰው። ከዚህ ጋር ይሄ ድሮፕ ስትራክቸር ላይ እንገኛለን። ይህ ሴኮንደሪ ዋን ነው። ይኸው ልክ ይኸው ውሃው ድሮፕ ሲያደርግ እንግዲህ ሴኮንደሪው ምን ያክል በደለል እንደተዋጠ ነው እያሳየኋችሁ ያላችሁት። ይሄን ያክል እንግዲህ ምንም አይነት የሚታይ ነገር የለም። ይሄን ነው እያጸዳን ያለ ነው። ኢንስትሩሜንታችንን ይኸው እዚህ ጋር አቁመን የጽዳት ስራ ይኸው እዚህ ጋር እየሰራን ነው። ምን ያክል ስትራክቸሩን አረም እንደዋጠው ይታያል። ውሃው ከውስጥ የሚወጣበት ይህን ስትራክቸር በስፋት የሚፈሰው ውሃ ነበር። ደግሞ ካጸዳን በኋላ እናሳያቸዋለን ምን ይመስላል የሚለው። ይሄ ያልጸዳው ፓርት ነው። ልክ ይኸው እንደሚታዩት ውሃው ድሮፕ ካደረገ በኋላ እንደዚህ ወደ ታች ይሄዳል ማለት ነው። ይኸው ከዛን እዚህ ጋር ስትራክቸሩን ልክ እንደጨረሰ ምን ይውጠዋል ማለት ነው። ይኸው ሳር ውጦታል። የሚታይ ነገር የለም። ጫካ ነው የሚመስለው። ባለቤት ያለው አይመስልም። ስለዚህ ያው ከኢኮስኮ ጋር በመሆን ሴኮንደሪ ዋንን እያጸዳን እንገኛለን። እነዚህ ስትራክቸሮች ሚሊዮን ብር የፈሰሰባቸው ነው። የሀገር ሀብት ነው። ይኸው እንደሚታዩት ስትራክቸሩ በሙሉ ጥገና ይፈልጋል። በየቦታው ክራክ ከማድረግ አልፎ ፍርክስክስ ወጥቷል ማለት እንችላለን። እዚህ አካባቢው ካናል እና ስትራክቸር ባይሆን ብቻ ሳይሆን መላው ሰከንደሩ መሬቱ ራሱ ባለቤት አጥቶታል። መልማት የሚችል መሬት ነው። እንግዲህ አስቡት። ይኸው ድሮፕ ካደረገ በኋላ ይኸው ውሃው እንዴት ከምንጭ እንደሚወጣ እያያችሁት ነው። ኦምቦጭ ብንለው ይሻላል መሰለኝ ይሄ ነገር። ይኸው ሰከንደሪ ሴንተር ነው ይሄ የሚታዩት። የሰከንደሪው ሴንተር ነው። አጠቃላይ መሬቱንም ብናሳያችሁ እንግዲህ የሚያክለው ወይ አልሚ የለውም። ከተማ ውስጥ እንግዲህ ትውልድ ዳቦ አጥቶ ይራባል። ወጣቱ የተራበ ነው። እዚህ ጋር ግን ቲሲ ተሰራለት ውሃ መገብ የሆኑ መሬቶች እዚህ ጋር በጣም እጅግ በሺዎች የሚቆጠሩ ሄክታሮች ባለቤትና አልሚ አጥተዋል። ዝም ብሎ ተኝቷል እና በፖለቲካ ስራ ተይዘው ይመስለኛል። ምንም አይነት ይሄ መፍትሄ የሚፈልግ ጉዳይ ነው። እንግዲህ ሀገርን በጋራ እናልማ። ምናልባት መንግስት ወደፊት እነዚህን አሁን እዚህ የበቆሎ መትከል ጀምረናል። ቀጣይ ለሀገራችን የሚውል እጅግ ብዙ ነገሮች እዚህ ጋር እንሰራለን ብለን እናስባለን። ኤክስካቫተራችንን እያጸዳ ነው። ወደ ላይ እንደሚታዩት ካናሉ ያጸዳ ነው። ፓርት ምን ያክል ንጹህ እንደሆነ ማየት ትችላላችሁ።
የጸዳው ፓርት ምን ይመስላል የሚለውን አሳያችኋለሁ። አሁን ደግሞ ስናጸዳው ይኸው ንጹህ የሆነ ውሃ ነው የሚታየው። ሲያምር አያችሁት? ኢትስ ቢዩቲፉል። እንደሚታዩት እንግዲህ እንደዚህ ጫካ የሆነው የሚለማ መሬት ነው። እንግዲህ የጸዳው ክፍል ይሄን ይመስላል። እንደሚታዩ ትንሽ እዚህ ስትራክቸር ስለነበር ሳሩ ሙሉ በሙሉ ይኸው ለማስተካከል እንጂ በይት እናነሳዋለን። ይሄ አሁን ይሄን ይመስላል ማለት ነው። ከፊት ለፊት የምታዩት ጫካ እንግዲህ ያለማው ፓርት ነው፣ ያልጸዳው ማለት ነው። የጸዳው ደግሞ ይታያል።